ከታዲያስ አዲስ ዩ ላይቭ ታዲያስን ያደመጣችሁ ነው። አንድ ፎቶግራፍ እንግዲህ ወደ 400 ሺህ ብር አካባቢ አውጥቷል በጫራታ። እኔ በጣም ነው የሚገርመው እንግዲህ እንደውም ባለፈው አንድ ልጅነት ፎቶ ይሄን ያንተን ጫራታ ይዞሻል ቀረበም ግን በ400 ብር ፍሬም ዴታ ሳንመረን እንደሰቀልኩት ግድግዳ ላይ በታየው ይሄን ወሬ ዘሻት መጭም ነበርና ሁ ማይነሱ ማን ከማን ያንሳል ለማለት እኩል ነን ለማለት ነው። አመሰግናለሁ። 400 ብር ፍሬም ነው ያልከው? አዎ ድብን አርጌ ሰቀየዋለሁ። 400 ሺህ ብር አውጥቷል። ለማንኛውም ሰው እንደዚህ ነው አየህ? አዎ ማለት ለካ ብዙም አልተራራቀም። ያ 400 ቤት ነው 400 ፍቅር 300 ትዝታ ይሉሻል ይሄን ለማንኛውም አልገባኝም። የድምጻዊቷ ፎቶ ግማሽ ሚሊዮን ብር አካባቢ ተሸጠ። ማን ነው ሸጩ? ማን ነው ጋዡ? ማን ነው ማናተስ? አልገባኝም። አግንቻታለሁ አውርቻታለሁ። ይቅረብ ይቅረብ ባለ 400 ሺዋ እስኪ መስመር ላይ ካለች አናግሪያ።